አንዳንድ ነገሮች የሸገር አንዳንድ ነገሮች በሸገር FM 102.1 ዘወትር ሐሙስ ጧት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ነገርኛ ብቻ አይደለንም እናንተም እንጂ ሊነገርላችሁ ይገባል ስለምትሏቸው የተለያዩ ነገሮች አሳውቁ። እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር FM 102.1 የኗሪዎቿ በቤት ጥረት የሚናጥባት አዲስ አበባ በተለያዩ ጊዜ የቤትን ችግር ለመቅረፍ የተለያዩ ፕሮጀክቶች ተነድፈው በርካቶችን የቤት ባለቤቶች አድርጓል። የአዲስ አበባ ከተማ ቁጠባ ቤቶች ልማት ኢንተርፕራይዝ ደግሞ በቁጠባ ላይ ተመሰረቱ የቤቶች ልማት ፕሮግራም በከተማ ደረጃ የመፈጸምና የማስፈጸም ለሚገነቡ ከፍተኛ ህንጻዎች የሚያስፈልጉ መሬትና የመሰረተ ልማት እንዲዘጋጅና እንዲያቀርብ የማስተባበር ከተጠቃሚዎች ፍላጎትና ከግንባታው ጭ ጋር የተገናዘበ አጠቃላይ ዝርዝር ዲዛይን የመስራትና የማሰራት አስፈላጊ የሆኑ የግንባታ ግብአቶችን የማቅረብ ኮንትራክተሮችና ማካሪዎችን መልምሎ ወደ ስራ የማስተማራት እንዲሁም የተገነቡ ቤቶች መጠናቀቃቸውን አረጋግጦ ለአበዳሪ ባንክ የማስተላለፍ ዋና ዋና ዓላማዎችን አንግቦ የተንቀሳቀሰ ያለ ተቋም ነው። የ40/60 ፕሮጀክት ዓላማው የቤት እጥረትን ለመቅረፍ ነዋሪዎች ቆጥበው ቤት እንዲያገኙ የሚያስችል ትልቅ ፕሮጀክት ነው። 17700 የ40/60 ቤቶች በቅርቡ ለተጠቃሚዎች ለማስተላለፍ ከፍተኛ ርብርብ በማድረግ ላይ የሚገኘው ኢንተርፕራይዝ የ40/60 ቤቶች በፍጥነት አጠናቀቂ ለብረተሰቡ ለማስተላለፍ ቅድመ ዝግጅቶችን አጠናቀቅ ያለው ያለ ነው። ለመሆኑ የ40/60 እና የ20/80 የቤት ተጠቃሚዎች በምን አይነት መልኩ ነው ቤቶቻቸውን የሚያገኙት? እስካሁንስ ያልተጠናቀቁት በምን ምክንያት ነው? አንዳንድ ነገሮች በድጋሚ እንደምናርፍታችኋል የተወደዳችሁ አድማጮቻችን፣ ሸገር ነው የምታዳምጡት። አሁን ከጧቱ 2 ሰዓት ከ42 ደቂቃ ይላል በስቱዲዮ ሰዓት አቆጣጠር። በየሳምንቱ በዚህ ሰዓት የምናቀርበው የአንዳንድ ነገሮች ፕሮግራማችን ደግሞ አሁን ጀምሯል። እስከ ረፋድ 4 ሰዓት አብረናችሁን ቆያለን። ባልደረባችን መኮንን ላረገ የስልክ መልእክቶችን ይቀበላል። እናንተም ታቀርባችሁን ጥያቄዎች ወይም ደግሞ ማባሪያ የሚያስፈልግ የምትሉትን ጉዳይ ነገሩት ወደኛ ያገናኛቸዋል። ደራርቱ ሰለሞን ደግሞ በቴክኒኩ አብራን ትቆያለች። የዛሬ እንግዶቻችን ሁለት ናቸው። አንደኛው እንግዳችን ፈጥነው ደርሰዋልና እሳቸውን ላስተዋውቅ። ኢንጂነር መረሳ ሊኪልሳ የአዲስ አበባ ቁጠባ ቤቶች ልማት ኢንተርፕራይዝ ዋና ዳይሬክተር ናቸው። የፕሮግራም አዘጋጅና አቅራቢ ግርማ ፍሳ ነኝ። ከዝግጅቱ ጋር መልካም ቆይታ እንድታደርጉ ጋብዝኩኝ። አንዳንድ ነገሮች ኢንጂነር መረሳ የ40/60 መቼ ይወጣል የሚለውን ጥያቄ አልጠየቀውም። ከዛን ጀምረም ሰሞኑን በስልክም ተገናኝተን ለአድማጮች ምላሽ ሰጥተዋል። ከዛ ይልቅ የዚ 17700 ተብሎ የተነገረው የቤቶች ብዛት ቁጥሩ እንዳለ ነው? አመሰግናለሁ። ያው 17737 የቁጠባ ቤቶች ልማት እንደ 40/60 በተለምዶ የሚባለው እሺ እሺ አመሰግናለሁ። በዚሁ ያው እንዳልከው ቁጠባ መሰረት ያደረገ ግዙፍ ፕሮጀክቶቹን ኢንዱስትሪውንም ለማዘመን በተጨማሪም የመኖሪያ ቤቶች እጥረትን ለመቅረፍ የተቋቋመ ድርጅት ነው።
ይህኛውን ሲያደርግ እስካሁን ስሰራባቸው የነበረው በፓኬጅ 1292 ቤቶቹን አስተላልፈው አሁን ደግሞ ያው ባለፈውም እናንተም እንደጠየቃችሁን በቅርብ ጊዜ እናስተላልፋለን ብለን የምናስበው 17000 በላይ የሆኑ ቤቶቹን እናስተላልፋለን ብለን ቅድመ ዝግጅቱን እየሰራን እንገኛለን ማለት ነው። መልካም። የነዚህ ቤቶች መሰራት እንዳለ ሆኖ ጥራት ላይም ችግር ይነሳል። ቤቶቹ እንደዚህ ተቆጥበው ተገፍቶባቸውም ከተገባ በኋላ በርካታ ያልተሟሉ ነገሮች እና ያለን የሳኒተሪ ችግሮች እጥረትም እንዳለ ሆኖ ማለት ነው። ሌላም መሰረታዊ የሚያስፈልጉ ለልጆች መጫወቻ ቦታዎችን አዋቂዎችም እንደመናፈሻ ልንጠቀምባቸው የምንችላቸው ነገሮች የሉም። ሊፍቶች የማይሰሩ ቤትን እንረከባለን ይላሉ ቀደምት የተረከቡ ቤቶች ተጠቃሚዎች ወይም ድለኞች። ያሁኖቹስ ከምን አይነት ስጋት ነጻ ይሆናሉ? እንምንላቸው ችግሮች ይኖርባቸው ይሆን? እነዚህን ችግሮች በሁለት ከፍለን ብናይ ይሻላል። የመጀመሪያው ያው ቁጠባ ልማት ኢንተርፕራይዙ ግንባታውን አጠናቆ ለባንክ ወይ ደግሞ ለተጠቃሚው እንዲተላለፍ ሁሉንም ቅድመ ሁኔታ አዘጋጅቶ ለህብረተሰቡ ተጠቃሚ ደርሷል። ያ ለህብረተሰቡ ተጠቃሚ ሲደርስ ግን አሁን የተባለው ችግር መጀመሪያ ላይ የታዩ ችግሮች አሉ። ከነዚህ ውስጥም ህብረተሰቡ ደግሞ በራሱ ፍላጎት ማለት ነው እኛ ባስቀመጥነው ዲዛይንና ባስቀመጥነው ስታንዳርድ አስቀምጠን ለህብረተሰቡ ስናስተላልፍ ህብረተሰቡ ደግሞ ከዛ ፍላጎቱ ጨምሯል ማለት ነው። እንዴ በእንደዚህ ቀይሬ ልሰራለሁ በዚህ ቀይሬ ሰራለሁ የሚል የፓርቲሽን ለውጥ፣ የሳኒተሪ ለውጥ፣ የማጠናቀቂያ ስራዎች ለውጥ ውስጡን አድርጓል ማለት ነው። እሺ እንመለሳለን። አንድ አድማጭ ገብቷል። ሄሎ ተነስተልን ማን እንደበል? ቴድሮስ ባላሎ። እሺ አቶ ቴድሮስ ከዚህ በፊት አንድ እንትን ፍራስካጃን አቅርባችሁ ነበር። እሺ እሳቱ ሲመልሱ ምን ብለዋል? 40-60 መጀመሪያ የቆጠቡ ሰዎች ነበር። መጀመሪያ ላይ የቆጠቡ ሰዎች ነበር። ምክንያቱም ንግድ ባንክም ቤቶች ቁጠባም ሁለቱም የሰጡት እንትን ምንድነው ቅድመ ያቆጠበ ቅድመ ያገኛል ብለው ነበረ። በሰዓቱ ቆጥበናል። እነሱ ግን ቤቶችን በሰዓቱ ዴሊቨር ስላላረጉ በሰዓቱ ዴሊቨር ስላላረጉ ቤቱን እንትን አድርጓል። አሁን ቅድመ የምንሰጠው ቅድመ አይሰጣቸውም የሚል ነገር የመጣ ነው። ይሄ ነገር እንዴት ነው የሚታየው ነው? ምክንያቱም እኛ ገንዘባችንን የዛሬ 5 ዓመት ገንዘባችንን ስንቆጥብ የዛን ጊዜ የነበረው የገንዘቡ ቫሊው አለ አሁን ያለው አለ። ሁለተኛ ደግሞ በቅደም ተከተል አይደለም የሚሆነው። ሌላ ደግሞ ላስት ዊክ ላይ ሲናገሩ የነበሩት ነገር ምንድን ነው? ንግድ ባንክም እነሱም ሲናገሩ የነበሩት ነገር ምንድን ነው? አሁን 40-60 ቆጥሮ የወጡ ሰዎች ካሉ አሁን የሚቆጥቡ ከሆነና ገንዘቡን የሚያስገቡ ከሆነ እዛ ውስጥ ይገባሉ የሚል ነገር በሙሉ አለ። ይህ እንዴት ነው ሊሆን የሚችለው? ትንሽ አልዘበራረም። እሺ እሺ እንዴ ነው ምክንያቱም ቀደም ተከተሉ ያዘው ጥያቄው ገብቶናል። አድማጫችን ጥያቄውት ገብቶናል። ስለዚህ ሁለት ጥያቄ ነው የጠየቁት። እሱን ምላሽ እንዲሰጥ እናደርጋለን። የተወደዳችሁ አድማጮቻችን በካቶች አድማጮች እንዲሳተፉ ጥያቄዎቻችሁን ያለ ማብራሪያ በጠይቁን እዚህ ያለውን ማብራሪያ አላፊዎች ምላሽ እንዲሰጡበት ይደረጋል። 0111 275454 ላይ ደውሉ ወይም በ8101 ደግሞ ጻፉ። ሌላ አድማጭ በቀጥታ ስልክ መስመር ላይ አሉ። ሄሎ ሄሎ። አቤት ማን እንበል? ከበደ። አቤት ከበደ። እሺ እሺ አቶ ከበደ። ይሄ ኮን አራስታ ኮንዶሚኒየም መጀመሪያ ቆጣብ በ18 ወራት የሚል ነገር ተነግሮ ነበር። ሄሎ እየሰማን ነው? በ18 ወራት ደግሞ እንደሚችል ተናቆል ማበረቆም ይሉ አሁንም ላይ አክቹሊ መቼ እንደሚደርስ የማይታወቅ
ምናልባት እንደው የመጣፈን የሚጠብቅን ይመስል ፕሮጀክት አሁን ቢሆን ሰዎቹን ባለዳ አድርገው በመንገድ የሚከፍሉ ኪራይ የሚከፍሉ ታሳቢ አድርገው እና አሁን ቢሆን በዚህ መልኩ እየቀጠለ ያለ ፕሮጀክት ነው የፕሮጀክት። ስለዚህ አሁን ቢሆን በትክክለኛ አንደኛ መቼ ነው የሚደርሰው የሚለውን ነገር፣ ሁለተኛ ደግሞ ከደረሰ መንግስት በራሱ ማቅረብ ባለመቻሉ ወይም ማድረግ ባለመቻሉ እየለም እየሄደ ቁጥር በራሱ ኮስ ማህበረሰብ እንደገና በጊዜው ሙሉ ክፍያ ከፍሎ የነበረ ማህበረሰብ አሁንም እንደገና ግማሽ ሙሉ ክፍያ ከፍሎ አሁን ቢሆን እንደገና ግማሽ እየደረሰበት አይደለም በራሱ በመንግስት ማለት ነው። አቶ ከበደ የእርሶ ጥያቄ ይመስለኛል ሁለት ነው። አንደኛው መቼ ይጠናቀቃል? ሁለተኛው ደግሞ እስካሁን የዘገየው መንግስት በራሱ ችግር ስለሆነ አላፊነት ወስዶ እነዚህ ተበድረው ተለክተው ቤት ክፍያ የከፈጹትን ምላሽ ሊሰጥ ይገባል ይመስለኛል አይደል? ተሳስቻለሁ? እነዚህን ጥያቄዎች እዚህ ያለው አላፊ ምላሽ እንዲሰጡ እናደርጋለን። ስለደወሉ ግን እናመሰግናለን። እሺ የተወደዳችሁ አድማጮቻችን 8101 ላይ እንደሚታየኝ ኔትወርክ ተቋርጧል፣ ግን ተመልሶ እንደምጣ ተስፋ አድርጋለሁ። በጽፉ በሱም የናንተን ሐሳብ አለያም ደግሞ ጥያቄዎቻችሁን መቀበል እንችላለን። መደወል ከፈለጋችሁ ግን 0111275454 ላይ ባለረባችን መኮንን ዳረጋይ ይቀበላችኋል፣ ወደኛ ጋር ያገናኛችኋል። አንድ ሌላ አድማጭ አሁን በቀጥታ ስልክ መስመር ላይ ገብተዋል። አድማጫችን ሄሎ ሄሎ ጤና ይስጥልን ማን እንበል? ሄሎ ይስማናል ማን እንበል? እሺ ጸገነት እባላለሁ። እሺ ዘሮ ጸገነት ይቀጥሉ። እሺ የዚህ 40-60 አሁን የተቆጠበው ምን ያህል የተቆጠበ ነው? ስንት ወር የተቆጠበ ነው? ታውስ የሚገባው ሁለተኛ ደግሞ ኢንተረስት እየቆጠረ ነው አሁን ባንክ የተቀመጠው ገንዘብ እሱ ጭምር ነው ወይ ተቆጠረ የሚባለው ለ58 ወር የተባለው? እስቲ ሁለተኛውን ጥያቄ እድገሙልን። አቤት ሁለተኛ ያቀረቡትን ጥያቄ እድገሙልን። ባንክ የተቀመጠው ጥያቄ ባንክ የተቀመጠው ገንዘብ ኢንተረስት እየቆጠረ ኢንተረስት አለው ልክ ባንኩ ደብተሩ ላይ ኢንተረስት እየቆጠረ ነው እየተቆጠረም ኢንተረስትም አለው እና ያንን ጨምሮ ነው ወይ ለ58 ወር ይቆጥር እጣ ውስጥ ይገባል የሚባለው? እሺ እሺ እናመሰግናለን ወይዘሮ ጸገነት። ሶስት አድማጮች በተከታታይ ጥያቄዎቻቸውን አቅርበዋል። አሁንም ጥያቄዎችን እንቀበላለን። ከዛ በኋላ ነው እንግዲህ ወደ ምላሽ የምንሸጋገረው። ኢንጂነር መረሳ ለክሳ ተመሳሳይ የሆኑ ጥያቄዎችን እንዳንቀበል ብዬ ነው። ሌላ አድማጭ ገብቷል። ሄሎ ሄሎ ደህና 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 ጤና ይስጥልኝ ማን እንበል? ሀና እባላለሁ። እሺ ይባላል 60 ቆጥባለሁና። እሺ ምን አሉ? የኔ ጥያቄ ነው ስንቆጥብ ካሁን እጣው ከመውጣቱ የመጀመሪያው እጣ ከመውጣቱ በፊት አንዳንድ ሶሻል ሚዲያዎች ላይ መጋረጃ ዘርግተው ሰዎች ፎቶ ሁሉ ተነስተው አይተን ነበር። ባለፈው ማብራሪያ ሲሰጥ ያሁን የቀረ ጊዜ የመጨረሻው እጣ ሊወጣ ብሎ የተሰረዘ ቀን አንዳንድ ችግሮች አሉ እነሱ ያጣው ተብሎ ነበር። አሁን ችግሮች ህግ ሰዎች እነዚህም ቤት የመጀመሪያው ላይ ህግ ወጥ ሰዎች ገብተውበታል እነዚህ ቤቶች ውስጥ ገብተው ከሆነ መንግስት ማጣሪያ ያደርጋል። እነዚህ ገቡ ሰዎች ማጣሪያ ተደርጎ ብዙ ለሚቀርብሉ ሱ ወዲያ ወደግት ስንቆጥ ወደ ነበረው ይመለሳል። ይህንን ነገር ነው። ሁለተኛ ነገር ደግሞ ማንኛውም ሰው መቼ ነው ምን ያህል ጊዜ ይፈጅ ይሄ ነገር ብቻችን ላይ ሲገባ ረጅም አመት ኪራይ ይሆናል ትራክታችንን ባይከፈት እንኳን ያስ እሺ ተቆራርጧል። ወይዘሮ ሀና የርሶ ድምጽ ግን ጥያቄው እንደገባኝ ሶስት ነው። አንደኛው ባለፈው ጊዜ በመገናኛ ብዙሃን እንደሰማነው ቁጠባቢ የስንቆጥብ ቆይተን እጣ ሲወጣ በህገ ወጥ ምክንያት ህገ ወጥ ነው ትክክል አይደለም እጣው ተብሏልና በህገ ወጥ መልኩ ቤት ውስጥ የገቡ ሰዎች ይወጣሉ ወይ ለትክክለኛ ተጠቃሚዎችስ ቤቱ ይሰጣል ወይ የሚለውና እንደ ሌሎች አድማጮች መቼ ነው እስካሁን ቆጥበን እጣው የሚወጣው የሚል ነው። ወደ ሌላ አድማጭ እንሻገራለን። ሄሎ ሄሎ ጤና ይስጥልን ማን እንበል?
እንደናል መስፍን እባላለሁ። እሺ አቶ መስፍን ይቀጥሉ። እኔ ደግሞ ለምናል መስፍን። እሺ ያዳመጥን ይቀጥሉ። እንተማላ አሁን ውክልና ነበር ያለኝ። እሺ ውክልና ከአረብ ሀገር ነበር የመጣልኝ እና አንደኛ እንደከፈልኩኝ ያው በተለያየ ምክንያት ሁኔታ ተቋረጠ ክፍያው። በምን አይነት ምክንያቶች ተቋረጠ? ማለትም ከዛ ያው ብዙ ተስፋም ያስቆርጡ ነገሮች ነበሩ። እሺ በዛ ምክንያቶች አቋረጠ። አሁን እዚህ ብሩን አምጡ በመልበስ ሰዓት ላይ አትችልም አንተ ራስዋ ባለቤቱ ካልመጣች እየተባለ ነው። ይሄስ ነገር እንዴት ነው የሚታየው? እሺ ለባንኮች የሚቀርብ ነው። እሺ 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 አቶ መስፍን እናመሰግናለን። የተወደዳችሁ አድማጮቻችን የምታዳምጡት ሸገር ነው። ፕሮግራሙ ሳምንታዊው አንዳንድ ነገሮች። ዛሬ ርዕሰ ጉዳያችን ደግሞ የ40 60 እና የ20 80 ቤቶች እጣ ፈንታ የቆጣቢዎቹ ወይም ደግሞ የቤት ድለኞች ለመሆን የሚፈልጉት ምንድነው የሚል ነው። ሌላ አድማጭ ገብቷል። ሄሎ ሄሎ። እሺ ማን እንበል? ሰለሞን በቀሻው። እሺ አቶ ሰለሞን ይቀጥሉ። የኔ ሐሳብ ምንድነው ቁጠባ ላይ ሁላችንም እየቆጠብን ነበር። እሺ ባንዶ ቀን ሰዎች ተስፋ ቆርጠው። አቶ ሰለሞን በጋሻ። አቤት። ድምጾን ከፍ ማድረግ ይችላል አይደል? ጮክ ማለት። እሺ እሺ አሁንስ ይቀጥሉ። እንግዲህ ሁላችንም እየቆጠብን ነበር። መሀል ላይ ሰዎች በተለያየ ተስፋ መቁረጥ ሂሳባቸውን ዘግተው አካውንቱን ዘግተው እንትን ብለዋል፣ ገንዘባቸውን አውጥተዋል። አሁን እንደገና ሌላ ድርድር የሚደረገው ለምንድን ነው ነው? ዘጉ እኮ በቃ እኛ ሰዎች አንፈልግም ሂሳባችን እናውጣለን፣ የራሳችን ቻንስ እንሞክራለን ብለው ነው አይደል እንዴ? አሁን ደግሞ እኛ ታግሰን እስከዛ ድረስ ቆይተን እየጠባበቅን እያለን እነኛን ሰዎች በጎን ለማስገባ ነው እንደዚህ አይነት ርዕስ የሚነሳው? ይሄ አንድ እንዲመለስ ነው። እሺ ሁለተኛው ደግሞ ምንድን ነው? ሁሉም ነገር አንድ ነገር ሲጀመር ውል ነው አይደል ያለው። ይሄ ነገር መጀመሪያ በንግድ ባንክ በኩል ነበር የነበረው። ውላችን ምንድን ነው? አንድ ሰው ይሄን ያህል ይከፍላል፣ ይሄን ያህል ከፈለ ቅድሚያ እሰጣለሁ ብሎ ባንክ ወሰደ። መጀመሪያ ደረጃ እኮ እኛን ሳታስፈቅዱ ራሳቸው ከባንክ ላይ ወስደው ወደ ቤቶች ልማት መሄዱ ራሱ አግባብ አይደለም። እኛ መጠየቅ አለብን። በቃ ማንዴት ያለው እኛ ላይ ነው፣ ክፍያ የከፈልነው እኛ ነን። ሌላው ደግሞ ይዙር ሁለቱም የመንግስት አካል ነው፣ ግን አግባብ ባለው መንገድ የመጀመሪያ ውል ሳይልቅ ነው መተላለፍ ያለበት። ውላችን ምንድን ነው? ቅድሚያ ለከፈለ ቅድሚያ ይሰጣልና እንደ አከፋፈሉ እንትን እጣ ውስጥ ይገባል ነው የሚለው። ትቆጭ ብሎ ከርሞ 10 ብር ይዞ አካውንት ውስጥ አሁን ልወዳደር ይላል እንዴ? አግባብ እኮ አይደለም ይሄ። ሌላውም እኮ በገንዘቡ መጠቀም ይፈልጋል እኮ። ይቀመጥና ነገ ለልጆቼ ለቤተሰብ ይሆናል በሚል ነው። ሰለሞን አቤት። እርስዎ ስንት ነው? ምን ያህል ከፍለ ማለት የትኛው ተጠቃሚ ነው? 40-60 ላይ ነኝ ያለሁት። 100% ከፍለዋል ወይስ እየቆጠቡ ነው? በመቆጠብ ግን 100%ን መሳላልፍ አልቀርም። ይሄ ማለት ምንድን ነው? ሂደቱን እየሄድን ነው ማለት ነው። ጥሩ። አላቋረጥንም። ምናልባት ያልገባሁት ነገር ካለ ብዬ ነው አንድ ሀሳብ ላነሳለሁ ፈልጌ ነው። እስካሁን በቁጠባው መሰረት እርሶም 100 ወይም ከዛ በላይ ቆጥበው የተወሰኑት ደግሞ የአቅማቸውን ያህል የቆጠቡ ቤት ድለኝ ፈላጊዎች ነበሩ። ቁጠባው የዘገየበት ወይም ደግሞ እነሱ እንዳይቆጥበው ያደረጋቸው ምክንያት ምንድን ነው? እነዚህ ነዋሪዎች ወይም ቆጣቢዎች ወይም ቤት ፈላጊዎች? ያንማ እነሱ ይወቁት። ይሁን መንግስት። አይ ላነሳለሁት የፈለግኩት መንግስት በዚህ ፕሮጀክት ላይ ውጤታማ በሆነ መልኩ ስላልተጓዘ ተስፋ ቆርጠን ነው ያቋረጥ ነው። ስለዚህ ኃላፊነት መውሰድ ያለበት እንደው መንግስት ነው እኮ የሚሉት እነሱ። እኛም እኮ ተስፋ መቁረጥ ነበረበት፣ ግን ታግሰን ቁጭ አልን። እንደኛ ቢታገዙ ይሻል ነበር እያሉ ነው። አዎ ውል ማፍረስ ድረስ ከተካሄደ እኮ አልፈለጉም፣ ሌላ አማራጭ እያደረጉ ነበር ማለት ነው። እሺ አሁን ምን አይተው ይመለሳሉ ነው? እሺ አቶ ሰለሞን ሀሳቡን ተቀብለናል፣ እናመሰግናለን። ወደ ሌላ አድማጭ እንሸጋገራለን። የተወደዳችሁ አድማጮቻችን፣ ከዛ በኋላ ኢንጂነር በርከት ያለ ጥያቄዎች ለነዚህ ምላሽ ወይም ደግሞ ማብራሪያ ይሰጡበታል። ወደ ሌላ አድማጭ ተሸጋግረን ማለት ነው። 0111 27 54 54 ደውሉ። ሄሎ ሄሎ። ጤና ይስጥልን። ማን እንበል? ትግስት እባላለሁ። እሺ ወይዘሪት ትግስት ይቀጥሉ። እሺ አሁን ስለ 40-60 ነው እና እኔ የመጀመሪያው በሁለተኛ ቀን ሶስተኛ ቀን ነው የከፈልኩት እና ግን ስንከፍል 100% የከፈለ ቅድሚያ ይሰጠዋል። እንዲያውም ጠዋት ከከፈለው ከሰዓት ከከፈለው ጋር ልዩነት ራሱ አለው ተብሎ ተነግሮን ነው ያለ የሌለንን አውጥተን የከፈልነው። ተርፎን አይደለም 40% 100% የከፈልነው። ሰው 100% የከፈለ ብዙ ስላለው ይመስለዋል፣ ግን አይደለም።
እስካሁን 6 እና 5 አመት በቤት ኪራይ ተሰቃየን ያለ ነው። ግን 400% የከፈለ የተረፈው ሰው እንዳልሆነ ይታወቀልን። ቅድሚያ ለማግኘት በመወዳደር ላይ ስለነበርን ነው። እና ወዲህ ከፈለ ከሰዓት ከፈለው ራሱ የሰዓት እንኳን ልዩነት አለው ተብሎ ይሄን መረጃ ተነግሮን ነው። 100% አይደለም ለመቆጠብ ሰው በሌለው ሰዓት ነው 100% የከፈለው ያለ ይለን ከፈለ አውጥተን። ስለዚህ እንዲታሰብልን መንግስት ይሄንን እንዲያይልን እንፈልጋለን። ምንም የሌለን ተከራዮች ነው ያን አሁን የምንደውለው። እሺ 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 ወይዘሮ ተግስትና መሰግናለን። የተወደዳችሁ አድማጮቻችን ሸገር ነው የምታዳምጡት። እንግዲህ እስካሁን የተለያዩ አድማጮቻችን ያቀረቧቸውን ጥያቄዎች ሰምተናል። ከመልክቶች በኋላ ኢንጂነር መረሳ ምላሽ ይሰጡበታል። ወደ መልክቶች እንሸጋገር። አንዳንድ ነገሮች ተመልሰናል። ከመልክቶች እንግዲህ አቶ ኪሮስ የሚመጣ አይመስለኝም። የ28ን ጉዳይ ልናነሳ ምን ችለው ከሳቸው ጋር ነበር። ኢንጂነር ቀረቡ ጥያቄዎች አሉ የሚያስተውሱትን ይመልሱ የዘነጓቸው ካሉ ነው ያስተውሶታለሁ። እሺ አመሰግናለሁ። ቀድሚያ ያው ድርጅቱ የተቆቆመበትን መሰረት ግልጽ ማድረግ ፈልጋለሁ። እንዲህ ብናረግ ሲጀምር ላቆርጥና እነዚህ ተልኮቹን ጉዳዮች ላይ ግልጽ ነው። ዋናው ትልቁ የዚ 40-60 ጉዳይ ቤት የሌላቸውን ቤት መስጠት ነው አይደል? 20-80 ቤት መስጠት ነው። ለውይይታችን እና ለአድማጮች ጥያቄ ግን በዚህ ሰዓት የሚጠብቁት ምላሽ ስለሆነ ወደ ምላሹ እንደሻለ እንደዛ ሻለ እንቀጥል። እሺ ወደ ምላሹ እንስቀጥል። ቀድሚያ የቆጠቡና ቀድሚያ ይሰጣቸዋል። እንደውም ደግሞ አሁን ደግሞ አቋርጦ የወጡትንም ጥያቄ ተነስቷል። ሌላ ደግሞ ስለ በሂደት ላይ ያሉትንም ተነስቷል። ቀድሚያ የቆጠቡ ቀድሚያ ያገኛሉ። እሱ አሁን በመመሪያ የሚመለስ ነው፣ በሚዲያ ሳይሆን መመሪያ የሚፈልገው በመመሪያ ነው የሚመለሰው። እሱ መመሪያ አሁን እየተሰራበት በድራፍት ላይ ያለ ስለሆነ እንዳለቀ ለህዝቡ ኢፋ የምናደርግ ይሆናል። እና ይሄኛው ህብረተሰቡ አሁንም እየጠበቀን ስለሆነ ይሄኛው በተስፋ እንድጠበቅንና መመሪያ ስለሆነ መመሪያው ሲያልቅ በከተማው አስተዳደር ይፋ ይሆናል ማለት ነው። ይሄ ቆጣቢ ህብረተሰብ ግን ፍርድ ቤት እንደሚገትራቸው አታውቁም? ምክንያቱም በመመሪያው መሰረት ከሆነ መመሪያ በመመሪያ ይሻር ነው እና ውል ከእናንተ ጋር የተዋዋል ነው ቅድሚያ የቆጠበ ቅድሚያ ያገኛል በሚል ሳቤ ወይም ደግሞ በሚል ሀሳብ በሰጣችሁን መደራደሪያ ነው ቢላ ብሎ መከራከር ይችላል እና ብዬ ነው። እንደዚህ አይነት ቅሬታ ያስነሳ ይሄ ያው መመሪያ እንዳልኩም መጀመሪያ ህጋዊ የሆነ ነገር መሰረቶች ይኖራሉ። አሁንም ህጋዊ መሰረቶቹን ሳይጥስ ነው የሚሄደው ማለት ነው። ግን በምንም መልኩ መንግስት ያው ስልጣኑ ተጠቅሞ ካልሆነ በስተቀር ቅድሚያ የቆጠበ የሚለው ነገር ላይ ለድርድር መቅረብ ነበረበት ወይ? መመሪያውን እንጠብቅ። ህጉን ነው ማለት መመሪያው ያኛውን ይላል ይሄኛውን ይላል ሳይሆን ህጉን መሰረት ያደረገ ህጉ ምን ይላል ግን? ያው ህጉ ምን ይላል? ህጉ ላይ ያው ባንክ ያወጣው የራሱ ብሮሸር አለ። እኛ ስትራቴጂክ እቅድ አለን። ያኛውን ሁለቱን ባንክ ከመጀመሪያ ጀምሮ እስከ ሂጣ ማስተላለፍ ስለነበረበት ይሄኛው እንዴት እንደሚሰራ አሁን እየተሰራበት ነው። ይሄኛው ያው 100% እና ያኛው 40 እና በሂደት ላይ ያሉት የምለው በዛኛው ለከታይቶ ነው የሚመለሰው ማለት ነው። ስለዚህ አሁን ይሄኛው በዚህኛው ይሆናል ይሄኛው በዚህኛው ይሆናል የምል ያላለቀ ህጋዊ ላይ ፕሮፎክ ማድረጉ ህብረተሰቡ ትንሽ እንዳይረበሽ መጠበቁ ጥሩ ስለሚሆን ነው። እሺ ማወቅ ያለበት ግን ይወቅ ባይረበሽም የባንክ የ40-60 ቁጠባ መኖሪያ ቤቶች ልማት ፕሮግራሙ ላይ ቀድም እርሱ ያሉት በራሪ ጽሁፍ እጄ ላይ አለ ቅጣትም ጭምር አስቀምጧል። የባንክ ኃላፊዎችን ያልጋብዝ ነው ሰፋ ያለ ከእናንተ ጋር ውይይት እናደርጋለን ብለን ነው። በሚቀጥለው ሳምንት ግን እነሱንም መጋበዝ ይቻላል እና በዚህ
አርባ ስልሳ ቁጠባ ቤቶች ላይ ቅድሚያ የክፍያውን በተመለከተ ያሰራሩ በሙሉ የተቀመጠ ነው። ይህንን ለዋቢነት ይዘው ነው አደለ ቤት ፈላጊዎች ወይም ደግሞ ቆጣቢዎች ጥያቄ የሚያቀርቡት። ምን የህግ ከሌላ እናገኛለን ብላችሁ ነው ያልኩት? ለዛ ነበረ። እሺ፣ እርሶ ግን መመሪያ ያስፈልገዋል ስላሉ ወደ ሌሎች ጥያቄ እንሸጋገር። ሌላው ጥያቄ ያቋረጡ ሰዎችን በተመለከተ ነው። በርግጥ ባለፈው በስልክ መልሰውልናል በደንብ እንዲብራራ። ያቋረጡ ሰዎች እጣ ፈንታቸው ምንድን ነው? አቋርጠው ብሩ ግን እዛው ባንክ ውስጥ ካለ በዚህ እጣ ተሳታፊ ወይም ተካፋይ ናቸው? አሁን አቋርጧል የሚባለው የተለያየ ደረጃ አለ። እሺ፣ አሁን አንድ አዳማጭ ያነሳው 10 ብር ያለውም አልተቋረጠም የሚል አለ። ባንክ ደግሞ አሁን እነሱ መመሪያዎቻቸው ውስጥ ያስቀመጡ ነገሮች አሉ ማለትና ተቋርጧል የሚባለው የት ደረጃ ላይ ነው ብሎ ማስቀመጥ አለባቸው ብዬ ገምታለሁ ማለት ነው። እዛ ውስጥ እነሱ ሲያስቀምጡት እንዴው ግን ለመግባቢያ ለምሳሌ ይያሉ ቢነግሩኝ፣ ለምሳሌ ለብዙ ወራቶች ቆጠበ አይ ከናካቴው አልቆጠበም ባለው በምንድን ነው ይሄኛው? በነገራችን ላይ ባንኮች ምን ብለውኛል መሰለው፣ ሁሉ ነገር ከኛ ወደ እናንተ እንደሄደ ነግረውኛል። ስለዚህ ነው ከናንተ ጋር ለወራበት ያልኩት። ለዛ ነው እኔም ወደኛ የመጣቀን ነው። አሁን ለምሳሌ ሙሉ መመሪያ ሙሉ መረጃ ሁሉ አሁን ባንክ ላይ ነው ያለው ማለት ነው። ባንኩ ጨርሶ ከነህጉ ከነህግ ማቀፉ ሙሉ መረጃውን የባር መዝገቡን የሚይዘው ወደኛ ሲመጣ ነው እኛ ጋር ሙሉ ለሙሉ ደርሷል ብለን የምንለው ማለት ነው። ስለዚህ አሁን አልደረሰም የቴናንት ሊስት ኢቨን የቴናንት ሊስት በቁጥር ነው የሚሰጡን ባንክ። የምን የተመዝጋቢዎቹን ቁጥር በሊስት ነው በቁጥር ነው የሚሰጡን እንጂ የሰዎቹን ዝርዝር አይሰጡንም። እስቲ ማለት ባንክ ጋር ነው ያለው። ባንክ እንደውልና ለምን እንዳዘገዩት እንጠይቃለን። እስቲ ወደ ሌላ ጥያቄ እንሻገር። ስለዚህ ያኛው አሁን በየወሩ ለኛ የሚጽፉልን ይሄን ያክል ሰው ቆጥቧል፣ ይሄን ያክል ሰው 100% ቆጥቧል ብሎ ለሶስት ቀፍለው ነው የሚነግሩን። አንደኛ ይሄን ያክል ቁጠባውን አቋርጧል። እነሱ ነው እናቸው መመሪያውን የሚያቆጥ ማለት ነው። ይሄን ያክል ደግሞ ቆጥቧል፣ ይሄን ያክል ደግሞ 100% ቆጥቧል ብሎ በአንድ ወረቀት ነው ለኛ ሪፖርት የሚሰጡን ማለት ነው ባንኮች። የነዚህ ማነው 100% የቆጠበው ማነው የወጣው ማነው ደግሞ ሂደት ውስጥ ያለው የሚለው ባንክ ነው የሚያቀው ማለት ነው። የእናንተ ስልጣን ምንድነው? የኛ ስልጣን ይሄኛው ግንባታውን ገንብተን የተፈለገ ደረጃ አለ። አሁን በከተማ አስተዳደሩ የተወሰነ ይሄ 6 ማጠናቀቂያም የሚባለው ጭምር እንደውም ደግሞ ከዛ መለስ ባለ ስራውን የመገንባት ሂደቱ ነው። የመገንባት ሂደቱን ጨርሰን ለህብረተሰቡ ማተላለፍ ይችላል የሚለው ጋር ሲንደርስ ነው ከባንክ ጋር ምን ይገናኛል ማለት ነው። ስለዚህ ባንክ ጋር ደርሰን ቴናንት ሊስቶቹን ይሰጡናል ማለት ነው። አሁን እኛ እጣ ስናወጣ አሁን ይሄኛው ደርሰናል ብለናል። አሁን የፓኬጅ 2 ላይ 17000ን ደርሰናል ብለናል በከተማ አስተዳደሩ ባስቀመጠው ማለት ነው። ደርሰናል ስንል ወደኛ ይልኩልናል ማለት ነው የተመዘገቡትን። እስከዛ ግን ቁጥር ብቻ ነው ለኛ የሚልኩት ማለት ነው። ታዲያ 17734 መሆኑን በምን አወቃችሁ? ቤት ነው እኛ ቤት ነው ቤት ነው ያላችሁ ቤት ነው ያለ ነው ለህብረተሰቡ መስጠት የምንችለው ቤት ይሄን ያክል ሰርተን ለህብረተሰቡ ማሳለፍ እንችላለን ብለን መታሰቡት ምንናስበው። እንደ ዳይሬክተር ግን ምን ያህል ቆጣቢዎች እንዳሉ መቼም ኢንፎርማል መደበኛ ባልሆነም የመረጃ ልውውጥ ያገኙታል ብዬ አስባለሁና እንዲያው ምን ያህል ሰዎች ቆጥበዋል አዲስ አበባ ላይ ምን ያህል ሰዎች ቆጥበዋል ይባላል? በመጀመሪያ ተመዝግቦ የቆጠቡት 165000 አካባቢ ነው። 165000 ከዛ ውስጥ 40000 አቋርጦ ወጥቷል ብሎ ያው ከባንክ በጻፈን መረጃ ነው አሁን የሚነገርህ ማለት ነው። ከዛ ውስጥ ደግሞ ቀሪው 123000 አካባቢ ቁጠባ እያደረገ ነው። ከዛ ውስጥ ደግሞ 24000 አካባቢ ደግሞ 100% በላይ እንደቆጠበ ከዛኛው መረጃ ያሳየናል ማለት ነው። እንደዚህ አሁን ካሉኝ ከ165000 ለእጣ አሁንም
በማቀራረብ ሊነግሩኝ ይችላሉ? በጣ ከ165000 ምን ያህል ሰው ነው ጣውስ ሊሳተፍ የሚችለው? እሱንስ እንዲሁ ቁጭ አረጋችሁት ነገር ይኖር ይሆን? እሱን ጣውስ የሚሳተፈውን መጀመሪያ ያልኩ ነገር ነው። መመሪያ ሲያልቅ ማን ነው ጣውስ የሚሳተፈው የሚለው መመሪያው ነው የሚነግረን ማለት ነው። ህጉ ነው የሚነግረን ማለት ነው እንጂ በምንም መልኩ ሊታወቅ አይችልም። ይሄኛው እኛ ይሄኛውን ቤት ገንብተን ጨርሰናል ብለን ለነሱ ሰጠን። ወደ አንድ መመሪያው ሲያልቅ ነው ይሄኛውን ይሄን ያክል ሰው እጣ ውስጥ ይገባል፣ ይሄን ያክል ሰው ደግሞ እጣ ውስጥ አይገባም ብለን ምን ወሰነው ማለት ነው። አሁን ባለው ሁኔታ ግን 17737 ቤቶች ናቸው ያሉት። እንግዲህ አንድ ቤት ለ9 ሰው ነው የሚካፈለው ማለት ነው። ይሰጥ ቢባል እነዚህ 165 ሰዎች በቃ ይሰጣቸው ቢባል አንድ ቤት ለ9 ሰው ለ10 ሰው ይደርሳል ማለት ነው። በዚህ መሰረት ሌላ ተስፋ አስቆራጭ ነገር እና ከባድ ፈተና ሊገጥመው ይችላል። ይሄ የተመረ ተቋም ወይም ቢሮ ለበል አሁን እየገነባን ያለ ነው። እሱ እንዴ ያቺኛው ሬሽዮን ሳይሆን ከ38000 በላይ ቤቶች እየገነባን ነው አሁን ማለት ነው። እነዚህ 17737 ያለቀላቸው ነው በቃ ማለፍ ይችላሉ የሚለው ደረጃ ላይ የደረስ ነው ማለት ነው። ሌሎቹስ? ሌሎቹ እስከ ሚያዚያና ሰኔ ድረስ የሚተላለፉ ናቸው ማለት ነው። ፓኬጅ 3 የሚባሉት 20503 ፔጅ ቤቶች የገነባን ነው አሁንም በተጨማሪ ማለት ነው። ዋናው ነገር ግን እነዚህ 165000 ሰዎች በአዲስ አበባ ከተማ እየቆጠቡ ያሉት ሰዎች ምንም ሆነ ምን የተቋሙ ወይም ደግሞ ኢንተርፕራይዙ ተለከቶም ተበድሮም ቢሆን ቤት ይሰጣቸዋል። ኤግዛክትሊ አረጋግጦላቸዋል አድማጮች። በዚህ ይቆይ እንጂ ቤት ማግኘታቸው አይቀርም። ይቆይ እንጂ ቤቱ ፕሮግራሙ ይቀጥላል። ቤት የቤት ፕሮግራሙ ይቀጥላል። የቤት ፕሮግራሙ ስለሚቀጥል የተመዘገበው ሰው ቤት ማግኘቱ አይቀርም። ግን የጊዜ ጉዳይ ሊሆን ይችላል። ፓኬጅ 2 ውስጥ የሚገባ አለ፣ ፓኬጅ 3 ውስጥ የሚገባ አለ። ኔክስት የሚጀምራቸው አሁን ለምሳሌ 8000 አካባቢ ዘንድሮ እንጀምራለን ብለን ያሰምነው አለ። ኢቭን ደግሞ አሁን ደግሞ እየጨመርንም ነው። የት አካባቢ ነው? አሁንም ማፍረስ ቆሟል። የት ከአዲስ አበባ ከተማ መውጣ ማለትም አይቻልምና አሁን ጠቅላይ ሚኒስትሩ እንዳሉት እዛ አካባቢ እየፈረሰ ነዋሪዎች እዛ አካባቢ እየሆኑ ነው የሚገነቡት አሁን የሚሉ ሳይቶች። አሁንም እነዚህ ሳይቶች በፊት የታቀዱ ሳይቶች አሉ። ቦታ ያዙ ቦታ የተመረጡ ማለት ነው። ያ ግን አሁን ጠቅላይ ሚኒስትሩ ያሉ ፕሪንሲፕል ጋር ሜቢ መታየት ያለበት ነገር ያስባለሁ። ለምንድነው አሁን እነዚህ ቀሪ ቤቶች ማለት ነው እንዴት ገንብተን እንጨርሳለን የሚል አሁን ከመሬት ልማት ጋር ተወያይተን እየተነጋገርን ነው። እንዴው በግምት 165000 ሰዎች የቤት ጥያቄያቸው ሚላሽ የሚያገኙ በምን ያህል አመት ነው እንበል? እንዴው ማለፊያ እንዲሆነን ጉዳዩ እውነት ለመናገር የተለያየ አማራጮቹን ከተጠቀም ባጭር ጊዜ ውስጥ መመለስ እንችላለን። ለምንድነው ባጭር ጊዜ ሲባል ባጭር ጊዜ መመለስ የምንችልበት ሜካኒዝም አንደኛ እነዚህ አዳዲስ ቴክኖሎጂ ይችላል። አይ ሜካኒዝሙ ጋር ከመሄዳችን በፊት ኢንጂነር ባጭር ጊዜ ሲባል ምንድነው የትኛው ነው አመት አጭር? ምክንያቱም ቅድመ የቆጠበ የሚለውም ራሱ መዝገበ ቃላቱ አላ ወባንም እና ባጭር ጊዜ ሲባል ለምሳሌ 10 አመት ወይስ አንድ ጥናት እንዳለው 157 አመት ነው እሱ ጥናቱ? ያው ባሁኑ ትሬንድ ያው የኮንስትራክሽን ኢንዱስትሪያችንም ገና ያላደገ ስለሆነ ከዚህ በፊት የ10 አመት እና የምናምኑን አናላይሲስ ሰርቶ የ100 ምናምን አመት ሊል ይችላል አንድ ሰው ማለት ነው። ግን ባሁኑ ባለ ነው አሁን ለምሳሌ ተናንተ በሰራን አይደለም አሁን እየሰራን ያለን እየጨመርን ነው እየሰፋን ነው የበለጠም እየጨመረም ሊል ይችላል። ኤክስፒሪየንሱም እየጨመረ ነው። ብዙ ደረጃ አንድ ኮንትራክተሮቹን እያፈራን ነው። ብዙ ማህበራቶቹን እያፈራን ነው። እነዚህ በትናንቱ ይሰራሉ ብለን አናስብ። ስለዚህ ይጨምራል። ስለዚህ ባስቀመጥ ነው ስትራቴጂክ ቅዱ አለ መሰረት ያደረገው ማለት ነው። ስትራቴጂክ ቅዱ ምን ያህል አመት ይላል? ስትራቴጂክ ቅዱ የተቀመጡት የመጀመሪያ ስትራቴጂክ ቅድ ነው። የመጀመሪያ ስትራቴጂክ ቅዱ ላይ ቢያንስ ከ10ና 7 ያስቀምጣል። ከዛ ያው ከሰባት እስከ 10 አመት ድረስ ሬንጅ ውስጥ ነው የሚያስቀምጠው ማለት ነው። በጣም ጥሩ። በህግ ወጥ እንግዲህ አሁን የአዲስ አበባ ከተማን ነዋሪዎች ያነጋገረው ሁለት አንኳር ጉዳዮች አሁንም በጥያቄያቸው የተዳሰሰው አንደኛው
ተስፋ ሳንቆርጥ የቆጠብን ሰዎች ቅድሚያ ሊሰጠን ይገባል የሚሉ ዛሬ ደግሞ ያማራጭ አለ ሲባሉ ያቋረጡ ሰዎች መጥተው ከኛ ጋር ሊደራደሩ አይቻለም የሚለው አንደኛው ጽንፍ ሲሆን፣ ሌላው ደግሞ እኛ በቆጠብ ነው በእኛ ገንዘብ የተሰሩ ቤቶችን በህገወጥ መንገድ በተሳሳተ ዕጣ ያው በይፋ በሚዲያ ይፋ የሆነው ጉዳይ ነው። በዚህ መልኩ ደግሞ ቤት ያገኙ ሰዎች አሉ የሚል ነው። እስቲ ወደዚህ ወደ ሁለተኛው እንሻገርና በተሳሳተ ዕጣ ቤት ያገኙ ሰዎች ከቤታቸው ይወጣሉ? አሁን ቤታችን ነው ከሚሉት ይወጣሉ ወይ ምን ይወጡ ይደረጋሉ? እሱን አሁን በተሳሳተ ዕጣ ያገኙት የሚለው ያው መጀመሪያውንም የተሳሳተ የሚለውን ያኛው አናላይሲስ ይፈልጋል ማለት ነው። መጀመሪያ ከመጀመሪያ ሂደቶች አሉት የተሳሳተ የተባለው ማለት ስለዚህ ስለ መጀመሪያ ንግባባና የበፊት የዕጣ ሰጣጥ አወጣጡ ችግር ነበረበት የሚባለው ከምን አንፃር ነው? የመጀመሪያ ዕጣ አወጣጡ የተባለው ያው በባንክና በከተማ አስተዳደሩ ማዕከል የነበረው የሶፍትዌር ማልማቱ ነው። አሁን ባለቤትነቱ ዕጣ የሚያወጣው ሰው ባለቤት መኖር አለበት ነው። ቤቶቹ ወደዚህ መጥቶ ተጠያቂ የሚሆነው አንድ ምስል መዋቅር መኖር አለበት ነው። አሁን መዋቅሩ ሲሰራ ግን ያኛው ላይ የተለያየ ንክኪዎቹ ሶፍትዌሩ ሌላ ቦታ ነው ዕጣ የሚያወጣው ሌላ ቦታ ስለሆነ እዛ ጋ ነው አሁን የተሳሳተ ከዛኛው ማውጣት እንችላለን የሚለው ስተቱ መጀመሪያ መገኘት አለበት ማለት ነው። የራሱ ሂደት አለው። አሁን እሱ የህግ ባለሙያው ለህግ ነው የምንሰጠው። ኦኬ። ችግር ያለው ሶፍትዌሩ ላይ ነው እንጂ ቤቱን ያገኙ ድለኞች ላይ አይደለም ነው አጭር መልስ አይደል? ቤቱን በአግባቡ ቤት ለተቸገሩ ሰዎች ተሰጥቷል፣ ሶፍትዌሩ ግን ችግር አለበት ነው የሚሉት አይደል? የቱ ጋር ነው ችግሩ ያለው? ሶፍትዌሩ ላይ ነበረ ወይስ ቤት እንደ መንግስት ወይም ደግሞ በጊዜው የነበሩ ሹማምንታት ቤት እንዲያገኙ ለፈለጓቸው ሰዎች ሰጥቷል ወይ? ለምሳሌ አንድ ምሳሌ ላምጣለሁ። ንግድ ባንክ ይህንን እድል ተጠቅሞ ለራሱ ሰራተኞች በርካታ ቤቶችን ወስዷል ይባላል። ያውቃሉ ይሄን? እሱ ቤት ማስተላለፍ የሚባል እኮ በዚህ አሁን ራሱን የቻለ አንድ ኤጀንሲ ስላለው እሱ ነው ሙሉ መረጃውንም ዶክመንቴሽኑን መዛጋ ስላለ እሱ ኤጀንሲው ለየቀሻል። መልካም እሺ። ስለዚህ የዕጣ አወጣጡ ላይ ሌላ ወደ ሌላ ያድማይ ጥያቄ እንሻገር። አቶ ሰለሞን በጋሻ ያቀረቡት ተስፋ ይቆረጡ በቃ ቆርጧል ለምንድን ነው የሚገባው የሚላ ድርድር ውስጥ መግባት የለበትም ቅድሚያ ለኛ ይሰጥ ይላሉና እሱን በተመለከተ የሚሉት አለ? እውነት ነው። እሷን መጀመሪያ ነካር እያታል በደንብ ይዝመልሰታል በደንብ ማብራራት የሚፈልገው መጀመሪያ ቁጣ መሀል ላይ የወጡት ድርድር ምናምን የሚባለው ሶስት ደረጃ ባንክ አለው ብዬ መጀመሪያ እንደ መግቢያ ወስጃለሁ። አቋርጦ ወጥቷል የተባለው አቋርጦ ወጥቷል። የሚመለሱበት መካኒዝም አይኖርም ማለት ነው አቋርጦ ስለወጡ። እሱ አቋርጦ ከወጣ በኋላ ደግሞ ባንኩ ተርሚኔት አድርጓል ማለት ነው። ባንክ የባንክ ስራ ነው ይሄ የራሱ የባንክ ስራው ነው ማለት ነው። ላይፍ ውስጥ ያለው ደግሞ ይሄኛው 10 ብር የሚሆን ያኛው የሚሆን ቆጥቧል። ግን እጣ ውስጥ ይገባለው አይገባም የሚለው ደግሞ በኋላ ላይ ነው የሚመጣው ማለት ነው። ስለዚህ ይሄን ያክል እጣ ውስጥ ይገባሉ ይሄኛው ያን የሚለው መጀመሪያ እንዳነሳው በመመሪያ የምንመልሰው ነገር ስለሆነ እሱ በመመሪያው ደግሞ ሲያልቅ በዛኛው ልክ ለሁሉም ከተማ አስተዳደሩ ግልጽ ያደርጋል። መልካም እንጀራ። አንድ አድማጫችን ደውሏል እየተባለ ነው ሌሎች ካል መልሰናቸው መልስተል። ሄሎ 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 አይት እናስተላልን ማን እንበል ከየት ነው? ደሳለኝ ባላለሁ ዶክተር ደሳለኝ። ዶክተር ከየት ነው? እዚህ አዲስ አበባ ዩኒቨርሲቲ ውስጥ ነው የማስተምር። እሺ። እና ውጭ ሀገር ወደ 26 አመት ስለኖርኩ የሚሊተሪ ዕጣ አወጣጥ መንገዶችን እናውቃቸዋለሁ። እሺ። እና እነዚህ የሞተር ዕጣ አወጣጥ መንገዶች ምንም አይነት ማዳላት ለሀሌት እና አስከትሎ ዘዴዎች አሉ።
ስለዚህ እኔ በባለሙያዎች ይህንን ሀሳብ አቅርብ ቢገመገምና ተግባራዊ ቢሆን የሰፈ ፍቱን ጭቅጭቅ የማያስመጣ ይሆናል የሚል ግምት አለን። እሺ እሺ፣ መልካም። ስልኮትን በውስጥ የስልክ መስመር ላይ ለመኮንን ይስጡትና ከዛ ኢንጂነር የሚጠቅማቸው ይመስለኛል ኢንጂነር እንደዚህ አይነት ልምድ ያላቸው ምሁራን በእንደዚህ አይነት ጉዳይ ላይ እንዲገቡ። ስለዚህ ባልደረባችን መኮንን ዳረጋይ ስልካቸውን ይቀበላል፣ እርሶ ደግሞ ያፍሲው ይቀበላል። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት ሸገር ኤፍኤም 102.1 ነው። ፕሮግራሙ አንዳንድ ነገሮች፣ ዛሬ ጉዳያችን ደግሞ የ40/60 ጉዳይ ነው። የ20/80ን ለሳምንት ያሸጋገር ነው የሐላፊውም ሳምንት እንዲገኙ ለማድረግ ነው። የዚህኛው ላይ ግን ያልተመለሱ ጥያቄዎች ካሉ እንመለሳለን። ስለዚህ የወይዘሮ ጸገነት ጥያቄ ደግሞ ባንክ ውስጥ የተቀመጠው ብለው ያነሱትን ጥያቄ እሱንስ ወለድ መሰለኝ የጠየቁ። ያው ወለዱ እዛ ብሮሸሩ ላይ አለ የሚቆጥቡ ወለድ ማለት ነው። በዛው ልክ ወለዱ ታሳቢ ይደረጋል። ታሳቢ ከተደረገ በኋላ ደግሞ ይጨምራል፣ ኢንተረስቱ ይጨምራል ማለት ነው። ስለዚህ ከመጀመሪያ ከቆጠቡ መጨመሩ አይቀሬ ነው። ግን እዛ አካባቢ ላይ እሳቸው ያነሱ ስለ 58 ወር ያነሱ አለ። እሱኛ 58 ወር ምናምን ያልነው ፓብላይዝድ ያደረግነው ነገር አይኖርም እና እሱ በዛኛው በከተማ አስተዳደሩ የሚያወጣው ላይ ጠብቆ ያችኛው አናውንስ የምናደርጋትን ቢጠብቁ ይሻላል። ግን ኢንክሪመንት ይኖረዋል። እነሱ አሁን ለምሳሌ ሌሎቹም መጥተው ያናገሩን አለ። መጀመሪያ የቆጠቡ 380 አሁን ለምሳሌ የሶስት መኝታ ከሆነ 386,000 አካባቢ ነው። አሁን ግን ጨምሮ ወደ 400,000 ደርሷል። ስለዚህ ኢንተረስቱ ይጨምራል። ምንም ችግር የለውም። በኋላ ላይ የነሱ ዋጋስ ነው ጊዜ በጊዜ ልዩነት መካከል ላይ ያለው የብር ዋጋም ብለዋል አድማጮች። ለማንኛውም ሌላ አድማጭ ገብቷል፣ እንመለሳለን። ሄሎ ሄሎ፣ ተናስተልኝ እንደምን ነው? ሬዲዮ አለ እንዴ? ከፍተዋል ሬዲዮ? አሁን ሲያወሩን ማለት ነው። እኔ ጋር የለም። እሺ ኦኬ። ስልኬ ላይ ማስተጋባት አለ ወይም ደግሞ ከመነጋገሪያው ካፎ ትንሽ ራቅ ያርጉና። እሺ እሺ፣ አሁን ስለዚህ ይሻላል። አሁን ጥሩ ነው። ማን ልበል ስሙን? ስሜ ዳንኤል ይባላል፣ ከአዲስ አበባ። እሺ አቶ ዳንኤል ሀሳቡን ይቀጥሉ። እሺ የኔ ሀሳብ ምንድነው? አሁን ሐላፊ የሰጠው ነገር ላይ ሀሳብ ለመስጠት ነው። ምንድነው ይሄ ባለስታሳት፣ ምናልባት መረጃው በትክክል የለኝም፣ ግን በትክክል እኔ ራሴ የሰማሁት ምንድነው አንድ ሐላፊ ከተወሰነ አመት በፊት በሚዲያ ላይ ቀርበው 100% 100% ክፍያ ያልፈጸሙ ያልቆጠቡ ሰዎች ቤት ይደርሰኛል ብለው ተስፋ እንዳያደርጉ ብለው ነበር፣ በቀጥታ የሬዲዮ ስርጭት ላይ ማለት ነው። እና ይሄ ማለት አሁን ሐላፊው ሲናገሩ ቀለል አድርገው ያቋረጡ ሰዎች በቃ አቋርጠዋል ብለው ነው እየተናገሩ ያሉት። ማለት በተሰጠው የመግለጫ ላይ በጣም በርካታ ሰዎች ተስፋ እንድንቆርጥ አድርገውናል፣ ቁጠባችንን እንድናወጣ ካለን ገንዘብ ላይ እንግዲህ ከመኖሪያችን ላይ ቆጥበን ያጠራቀምነውን እንድናወጣ ተስፋ እንድንቆርጥ እና በኪራይ እንድንሰቃይ አድርገው ይሆናል። እና ቀለል አድርጎ ስላቋረጡ በቃ አቋርጠዋል ተብሎ መታየት አለበት ብዬ አላስብም። አንደኛው ጥያቄ ይሄ ነው። እሺ ሁለተኛው ጥያቄ ምንድን ነው? አሁን ለምሳሌ ያቋረጡ ሰዎች በጣም በርካታ አዲስ አበባ ላይ የቤት ከፍተኛ ችግር አለና አሁን ያቋረጡ ሰዎችና ሌሎች የቤት ችግር ያለባቸው ሰዎች ሌሎች ኦፕሽኖች እንዳሉ ሆኖ ለምሳሌ ባንኮች አማራጭ እድሎችን ቢሰጡ ለምሳሌ የወለድ ሬታቸውን ዝቅ ቢያደርጉ ከሪል ስቴት አሁን ለምሳሌ ወደ ኮንዶሚኒየም የመጡ ሰዎች ከሪል ስቴት የመግዛት አቅም የላቸውም። ለዛ ብለው ነው ወደ ቤቶች ቁጠባ የመጡት እና ስለዚህ ባንኮች ልክ እንደዚህ እንዲያደርጉ የትብብር ስራ ቢኖር ለምሳሌ በማህበራት ደግሞ ለመካተት እና የቤት ባለቤት ለመሆን ምንድን ነው ልናደርግ የሚገባው የሚለውን እነዚህ ሶስቱን ሀሳቦች ነው ሀሳብ ልሰጥ የፈለኩት። እሺ አቶ ዳንኤል እናመሰግናለን። የተወደዳችሁ አድማጮቻችን መደወል ትችላላችሁ 011 27 54 54
ወይም በ80 01 እንኳን አሁንም ድረስ አልሰራም፣ ኢንተርኔት ተቋርጧል። ግን በ80 01 ደውሉ እድለኞች፣ ወይም ደግሞ ስልኩን ማግኘት እድል ያገኛችሁ አድማጮቻችንን እናስተናግዳለን። አድማጭ ገፍቷል። ሄሎ ሄሎ፣ ተነስተልኝ። ተነስተልን። ማን ነበል? አቶ ዳግም እባላለሁ። አቶ ዳግም ከየት ነው? ከዚሁ ከአዲስ አበባ ነው። እሺ እሺ። አንድ ሁለት ጥያቄዎች ነበሩኝ። ይቀጥሉ። እሺ፣ የመጀመሪያው ጥያቄ 100% 100% ማለት ምን ማለት ነው? መጀመሪያ በመነበረው ታሪፍ ነው ወይስ ደግሞ አሁን አዲስ የሚወጣለት ታሪፍ አለ በዛ ሂሳብ ነው ወይ? አሁንስ የአዲሱ ታሪፍ ምን ያህል ነው? ይሄ አንደኛው ጥያቄ ሲሆን፣ ሁለተኛው ጥያቄ ደግሞ 40-60 ማለት በራሱ ራሱን የቻለ ትርጉም አለው። እያንዳንዱ ሰው እጣው እስከሚወጣበት ድረስ 40%ቱን የመቆጠብ አቅም ሊኖረው ይገባል የሚል ነው። በእነሱ እንዴት አይተውት ነው ከፍ ያለውን የከፈለ እንደዚህ የሚለውን ነገር እንትን እያሉ ያሉት የአግባቡ ያሉት ለማለት ፈልጌ ነው። እሺ፣ አቶ ዳግም እናመሰግናለን። አቶ ዳግምም አቶ ዳንኤልም መሰረታዊ ያሏቸውን ጥያቄዎች አንስተዋል። ሌላ አድማጭ ደግሞ አሁንም በቀጥታ የስልክ መስመር ላይ ያሉ ሀሳባቸውን ሊነግሩን 011-27-54-54 እሺ። ሄሎ ሄሎ ሄሎ፣ ከያችሁኝ። እሺ፣ ማን እንበል? አባይነህ ተስፋይ ከአዲስ አበባ። እሺ አቶ አባይነህ ይቀጥሉ። በመጀመሪያ መጠየቅ የምፈልገው የ97 ተመጋቢዎች እያደር እናንተ እርስበርስ አድርጋችሁ በጣም ሚዲያው የትኛው ሚዲያ እየጠየቀ ያለው 2005 አልፋ ፈሳ ላይ ነው በጣም ፎከስ ያደረጋችሁ። እኛ ግን በ97 ላይ ተመዝግበ እስካሁን እየቆጠር ምንም አይነት በዛ ጊዜ የህገወጥ ቤት ግንባታ ሳቢያ ያደረጉ ሰዎች ስንት ሚሊዮነር በሆኑበት ሰዓት እኛ የመንግስትን ህጋዊነት ተከትለን የሄድንበት ሰዓት ምንም ምላሽ አተናል። ሁለተኛ የአርባ ስልሳው ደግሞ አንድ መመሪያ ተቀምጧል። እኔ እስከሚገባኝ ድረስ 40-60 ተመዝጋቢ አይደለሁም፣ ግን ቅድሚያ ለ ቆጠበ ቅድሚያ ይሰጠዋለሁ። ቅድሚያ የቆጠበ ሰው እያለ አሁን የወጣ ሰው ወይም ያፋበጠ ሰው ወይም ዝቅተኛ ሰው እንዴት ነው እንደ ሌላ አይነት ኦፕሽን ሊሰጠ ይገባል ተብሎ ሌላ ኮንክሉዥን ውስጥ ሊገባ የሚገባው? እና 97 ተመዝጋቢዎች እያለ ቤት መቀየርን ማለት የቤት አቅጣጫውን መቀየር ይሄ ባለ አንድ ተመዝግበን አሁን ያለን አቅም ባለ ሶስት መኝታ ነው። ባለ ሶስት መኝታ አንቀየር ስንል እንኳን ኖ ባለሶስት መኝታ የምትቀይሩ ከሆነ እንደ 2005 አዲስ ተመጋቢዎች ነው እናንተን የምናየው ተብለ ያ ሳይደረግ የ2005 ባለሶስት መኝታ ተመጋቢዎችን እጣ ይጣላቸዋል እየተባለ ነው። ይህ መሆን አለበት ወይ? መንግስት ምን እያደረገ ነው? እያል ተስፋ ብቻ ተስፎ እያስቀምጠን። ሌላው የኮንዶሚኒየም ቤቶች አንድና አንድ ለተነሺና ለእጣ ተመጋቢዎች ብቻ ነው የሚለው መመሪያው እስከማውቀው ኮንዶሚኒየም ቤት ገብቶበት ያሉ በመመሪያ ምንም በባለፈው አስተማሪ በሰጠ አስተማሪዎች ትምህርት እጅግ የማውቃቸው የአስመራ ሰዎች ቤቱን ይዘው ያሉበት ሁኔታ አለ። ይህ ከአኳያ እንዴት ነው የሚታየው? እባካቸው አንድ በዙ ይህንን ለማለት ፈልጌ። እሺ፣ አቶ አባይነህ ተስፋዬ እናመሰግናለን። እነዚህን ጥያቄዎች ደግሞ ምላሽ ይሰጥባቸው አቶ አባይነህ፣ አቶ ዳግም፣ አቶ ደሳለኝ። አቶ ደሳለኝ እንኳን ያው አብረን መተጋገዝ እንችላለን የሚለው ወደ ምላሾቻቸው እንሂድ። የአቶ ዳግምን ጥያቄ መዝግበዋል። እሺ፣ ይቀጥሉ ኢንጂነር። የአቶ ዳግም የመቶ ፐርሰንት እና የአሁን ማለት 100% የሚባለው የትኛው ነው የሚለው ጥያቄ ስለሆነ 100% የሚባለው የባንክ ያስቀምጠዋል የዛኛው ነው እንጂ አሁን እኛ ተሰርቶ ካረንት ዋጋው ያሁን ካረንት ዋጋ አይደለም። ከ40ና 60 የሚባለው አሁን ህብረተሰቡም አሁን በተደጋጋሚ እየተናገርኩ ነው። ይሄኛው 100 ነው 60 ነው ያቋረጠም አንድ ዳንኤል መሰለኝ እሱ በኋላ መለስበታለሁ። እሺ፣ ይሄኛው የሚለው ከመጀመሪያ ሂደቶች ያነሷቸው ነገሮች አሉ። ፋይናላይዝድ ያልሆነ ነገር አንናገርም። ስለዚህ እሷን ቢጠብቁን ይሻላል። ሁሉም አድማጭ መናገር የሚፈልገው
ያለቀለትን ነገር ለሁሉ ከተማ አስተዳደሩ ይፋ ስለሚያደርግ ይሄኛው 40 ነው 60 ነው 100 ነው ያቋረጠ ነው እንዴት ነው የሚለው ራሱን የቻለ ፕሮግራም ሁሉ ሚዲያ ተጠርቶ ይፋ የሚደረግበት መካኒዝም ስላለ ገና ማልተጠናቀቀም ለመናገርም ያልተጠናቀቀ ስለሆነ ከተጠናቀቀ ሁሉንም የሚያሳትፍ ሁሉንም ተጠቃሚ የሚያደርግ ፕሮግራም ከተማ አስተዳደሩ እየሰራበት ስለሆነ ህብረተሰቡ ይሄኛው በትግስት እንዲጠብቀን መልእክት ማስተላለፍ ፈልጋለሁ። የ43 የ2097 ነው ያኛው እንግዲህ ግን ኢንጂነር ሌሎች ኃላፊዎችም መኖር እንዳለባቸው ይሰማኛል። ምንድነው እየተሰራ ያለው በቢሮ እንደዚህ አይነት ጥያቄዎች ምላሽ ለመስጠት የምትጠባበቁ ከሆነ ወይ እንደ መግለጽ አድርጎ ምላሽ ለተጠቃሚው የማይሰጥ ከሆነ ምንድነው እየተሰራ ያለው በአዲስ አበባ ቤቶች ቢሮ አጠቃላይ ነው ኢንተርፕራይዙም ብቻ ሳይሆን የችግሩ የቤት እጥረት ነው ከተማዋ በአዲስ አበባ አንዳንዶች ነው ቅሬታ የሚያቀርቡት በከተማ ውስጥ መመሪያ የሚለው ለተከታታይ 2 አመት የኖረ ይላል ቤት የጋራ መኖሪያ ቤት ለማግኘት ግን የዛን ያህል ያልኖሩ ሰዎች እንኳን እድለኞች ሆነዋል። እኛ ከተማው ተወላጆች ከዛ በላይም ኖረን ወይም ደግሞ ከሁለት አመት በላይም የኖርን ሰዎች እድለኞች አልሆንም። እጣው ችግር አለበት። እንደዚህ አይነት መሰል ነገሮች ሁሉ አልጠሩም። ጥያቄው የአድማጫችን ከሶስት አመት በላይ እንኳን ኖሬ ቤት አላገኘውም ነው። መመሪያው ደግሞ ከሁለት አመት በላይ ይላል። የተወሰዱ ደግሞ ከዛም በታች የተወሰዱ ይላል። ብዙ ተበላሹ ነገሮች እንዳሉ ይስማኛል። እነዚህና ሌሎች ጉዳዮችን ስናነሳ ምላሽ ካጣንላቸው መጀመሪያ እነዚህ ነገሮች ለማስተካከል የተደረገ ጥረት የለም ወይ በቢሮ በኢንተርፕራይዙ? እንግዲህ የቤት ልማት ቢሮ የተቋቋመው ኦልሞስት የተወሰነ አመታትን ቢቆይም ከመጀመሪያ በጥናት ላይ የተመሰረተ እንዲሆን አሁን ጥሩ ከመጀመሪያው እንዴት ነው ሁሉም ነገር ጥናት ያስፈልጋል። የቤተሰብ የቤት ፈላጊ የቤት ተገንብቶ ያለው መደበኛና በግለሰብ በሪል ስቴት የሚጠና የሚሰሩ ቤቶች አሉ። በዛኛው መሰረት በማድረግ አሁን ሙሉ መረጃ እንዲኖረው ለዛ ነው አሁን ሙሉ እየሰራ ነው ቢሮ እየሰራ ነው ያለው ማለት ነው። በጥናት ላይ ሳይደገፍ ነው የተቋቋመው የሚል ሳቤ እንትን ላይ ደረሳችሁ መደምደሚያ ላይ ደረሳችኋል? ሲጀመር ኖ በጥናት ላይም ቢሆን ቁመናው በዛ ልክ ወጥቶ አሁን ቤት ፈላጊው የቤት እጥረቱ ህብረተሰቡ የሚያነሳ ጥያቄዎችን እንዴት መመለስ ይችላል የሚለው አሁን ቅርብ ጊዜ ነው የቢሮ የተቋቋመው ማለት ነው። አሁን ግን የቤቶች ልማት አስተዳደር ግን አሁን ያልኩ መጀመሪያ ማለት ነው ከቤት ግንባታው ጀምሮ ከመስገባው ጀምሮ እስከ መጨረሻው ማለት ነው ወደ ራሱ ወስዶ እንዴት መስራት እንዳለበት እንዴት ደግሞ የቤት ፍላጎቱን መመለስ እንዳለበት በጥናት እየሰራ ነው ፕሮግራም እያዘጋጀ ነው። ለዛ ነው ያኛው ሙሉ ፓኬጁ ሲጨርስ እንደ ቤት ልማት የራሱ የሆነውን የጥናት ሰነዱን ለህብረተሰቡ ያሳውቃል ማለት ነው። እሺ ባለፈው መገናኛ ብዙሃንን በሙሉ ጋብዛችሁ በቅርቡ ጣይወጣል ብላችሁ ነበርና ወዲያው ተለወጠ ምን ገጥሟችሁ ነው እስቲ በደንብ ያብራሩልን። ከዛ በፊት ግን አንድ አደማጫችን ገብተዋል በቀጣይ ስልክ መስመር። ሄሎ ሄሎ ደህና ያስጠልም ማን እንበል? ደህና መስገን ዳግም እባላለሁ። እሺ አቶ ዳግም። እሺ እንትን ነበረኝ እኛ 2005 ላይ 46 ቆጥበን ነበረ። እሺ ሙሉ ክፍያ ለከፈለ እጣ ይደርሰዋል በሁለት አመት ተባለ። በሁለት አመት ሳይደርስ በ5/2009 ላይ ነው 2008 መጨረሻ ላይ እጣ ወጣ። መጀመሪያ ጣጣ ሲወጣ ጊዜ ምን ተባለ? በ100,000 ብር ቤት አይደርሳችሁም ተባለ። በ386,000 ብር ሶሪ የ3 መኝታ ቤቱ ማለት ነው አይደርሳችሁም፣ አጠቃላይ ክፍያ የምትከፍሉት ወደ 890,000 ብር ነው ተባለ። እሺ እንዴት ይሆናል? መጀመሪያ እኮ ሁሉ ለት እንዋዋል እንደዚህ የሚባል ግ የለም። 386,000 ብር ነበር 3 መኝታ ቤት የሚደርስ ያላለ። አይ እሱ እንግዲህ ኑሮዎች የጨመረ ኑሮ ከፍ ዝቅ ያለ ስለሆነ ምክንያቱ ይሄ ነው ተባለ። ይሄ እኮ ምክንያቱ ሊሆን ይችላልበት ምክንያት ምንድነው? እናንተ ባላችሁት መሰረት ለኛ ለታስረክቡን ስላልቻላችሁ ነው አለ። ይሄንንም ሊሰሙንም አልቻሉም በሳት። ከዚህ ደግሞ አልፎ ጎተራ ጋ ግራውንድ ላይ ለንግድ ቤት ቤቶች ልማት አንድ ሱቅ በ20 ምናምን ሚሊዮን ብር ይሽጠን ያለው ቤቶች ልማት ገንዘብ መሰብሰብ ነው ያዘው። ከዛም ገንዘብ ይሰበስባል ከኛም ገንዘብ ይሰበስባል
ለህዝቡ ግን ጥሩ ነገር ያደረገ ያለ አይደለም ያለው። ጎተራ ላይ ሄዳችሁ ማየት ትችላላችሁ። ጎተራ አንጻ ላይ ግራውንድ ላይ ያሉት ሱቆች በጨረታ አንድ ሱቅ 20 ሚሊዮን በላይ ይሸጣል። ይሄን እንኳን ኮንሲደር ተደርጎ ለኛ አልታሰበልንም። ይሄን ገንዘብ ያገኘነው ህዝቡ ግን ከኑሮ ላይ የቆጠበ ጊዜ በትግስት ጠብቆናል እንኳን ኮምፕሌት አልተደረገልንም። ይሄ ራሱ አግባብ ነው? ይሄ በጣም የሚያሳፍር ነገር ነው። ገንዘብ መሰብሰብ ነው የተያዘው እንጂ ህዝቡ መርዳት አይደለም። እችን ለመናገር ይሄ ነው። እሺ አቶ ዳግም እናመሰግናለን። ኢንጂነር ለዚህኛው መላሻሉት አለዚህኛው እሱ ያነሳው ከመጀመሪያው ከቆጠብ ነው በላይ ስትላለፍ ጨምሯል ነው ኮምፐንሴሽን ይለም ነው። እንደውም ደግሞ ሱቆቹን ማንሰጣል ያው ኮምፐንሴሽን አለ ከመስተዳደር ያደረገ ጥረት አለ። እሱንም ማጨለም ጥሩ አይደለም። ስለዚህ ገንዘብ መሰብሰብም ዋናው አላማው አይደለም ኢንተርፕራይዙ ሲቋቋመም። ስለዚህ ገንዘብ ቢሆን ወደ ሪል ስቴቶቹ ጋር ማነጻጸር ነው በቀላሉ ማለት ነው። አንድ ከተማ ውስጥ ስላለን ዛሬ ሪል ስቴቶቹ በስንት እየሸጡ ነው በስንት እየምናምን ነው ገንዘብ ላይ የሚለው እንኳን ባንሄድበትም ስለዚህ ፕሮጀክቱ ይሄን ያክል እኛ ትንሽ ያው አፎርደብል ሃውሲንግ ማለት ተመጣጣኝ የሆነ ቤት ለህብረተሰቡ እናቀርባለን ስንል በዛኛው ልክ እናቀርባቸው ነገሮች ላይ ትንሽ ዲሌ እንዳለ ሱን አክሰፕት እናደርጋለን። ግን ገንዘብ የምትለው ሴንተር የመንግስትም ፍላጎት አይደለም አይደለም። ግን እንደው ወደዛ ወደ ገንዘብ መሰብሰብ አይደለም ባለበት ቃል እንዳይሰራ ቃሉን እንዳይጠብቅ ያደረገው ነገር የገንዘብ መሰብሰብ ሳይሆን ጥርት ያለ ግልጽነት ያለበት አስተራር አለ መስራት መሰለኝ። ሶፍትዌር የተባለው ችግርም ይሄ ነው። ግን የሶፍትዌሯ ምን ነበር የምታደርገው? የሶፍትዌሯ ችግር ምንድነች? እስቲ ሁሌ ሶፍትዌር ስለሚባል ሶፍትዌሩ ምንድን ነበር ችግር? ኢንጂነር ሶፍትዌሩ ምን ያደርግ ነበር? ያነሳውለ ነገር ስለሆነ የሚያስተላልፉ ስላሉ ሚያድ ለማም ስለሆነ እነሱ መጀመሪያ መረጃ ይሰጡ ስላሉ እነሱ ሙያዊ የሆነ እኔም ሲቪል ኢንጂነር ስለሆ አይ ነው እንደምችል መልካም ለኔ ፈለኩት በነሱ ቋንቋ ቢገለጽ ይሻላል። ግን አይ እንዲያው እኔ ባለሙያ አይደለሁኝ የሶፍትዌር። ግን ሶፍትዌር የሚባል ችግር ሁልጊዜ እርሶም ይናገራሉ የአዲስ አበባ ቢሮ ኃላፊም ኢንጂነር ሰናይትም ሶፍትዌር ሲሉ ሰምቻለሁኝና ሶፍትዌር ምንድነው? ሶፍትዌር ራሱ እቺ ከአዲስ አበባ ከጣው ጋር ያያያዘው ነገር ምንድነው? እንዲያው ውስጡን ትንታኔ ሳይሆን ምን ሆነ ምን አረገ ሶፍትዌር? ሶፍትዌር አሁን አንተ ያነሳው መጀመሪያ የተናገርኩት አለ ሶፍትዌሩ ሙያዊ ነው። ሙያዊ ትንተና የሚፈልግ ሙያዊ መረጃ የሚፈልግ ነው። ሶፍትዌሩ ችግር አለ ሳይሆን እንዲያውን እንደ ሶፍትዌሩ ብለ ነው እንኳን አንናገርብናል ቅርብ አይለውም ምንድነው ያልኩት ለዛ ነው። ስለዚህ ሶፍትዌሩ የራሳችን ሶፍትዌር ይኑረን ነው። የማን ነበር መፍቴ ነበር እንግዲህ እሱ የማን ነው የባለሙያ ይፈልግም የማን ማንነቱን የገሌ ነው ለማለት እሱ አሁን እኔ የማን ነው ብዬ ለመናገር ይከብደኛልና ግን ቤቶች ለማለት የራሱ ቤት የራሱ ሶፍትዌር የሚያወጣበትን ሶፍትዌር ሊኖረው ይገባል። ኢንጂነር ይሄ ሶፍትዌር አንተን አለ ነው የራሳቸው አልነበረም ቤቶች ላይ ራስ የሆነ ቤቶች ሶፍትዌር የለውም። ሶፍትዌሩ በማን እጅ ነበር? ሶፍትዌሩ ያው እንግዲህ እኛ የምናውቀው የተወሰነ ድርጅቶች ሳይሆን ሶፍትዌሩን እኛ እንደ አሁን ባለሙያ ሶፍትዌሩ ቤቱን የሚያወጣ ጋር ነበር ማለት ነው። ማለት የሚችለው ማለት ነው። ኦኬ እጣው ቤቱን እጣም ያወጣ ማን ነበር የሚያወጣው? ሶፍትዌሩ እጣውን የሚያወጣው ያው የታወቀ ስለሆነ መዝጋቢ ድርጅት ይሆናል ማለት ነው። ኮሱ መዝጋቢ ድርጅት ማለት ነው። እኔ አሁን አዲስ የሆነብኝ ስለሆነ ነው እጣ ተብሎ በአደባባይ ላይ ነው የሚሰ የአዲስ አበባ የቀድሞ ሁለቱም ከንቲባዎች እንደዚህ እጣ ሲያወጡ ነበር ልበል ተቀምጣው እጣ ሲወጣ ነበር እነሱ ባሉበት አይደለም እነሱ ናቸው ጣውጪ ማለት እንግዲህ እነሱ ናቸው ወይስ ሌላ ድርጅት አለ ጣው እንዲወጣ የሚያደርግ?
እሺ አድማጭ ገብቷል ለሚለ መኮንን ሄሎ ተነስተልን መላኩ ይባላል እሺ አቶ መላኩ ይቀጥሉ ይሄ ሶፍትዌር ወሲት ይባል የነበረው ከብሔራዊ ደህንነት መረጃ ጋር ተገናኝቷል ነበር ይባላል እሺ ሄሎ ያልወይ ምናሉ ምናሉ የሆነ ሰዓት ላይ ተቋርጧል ይሄን ሶፍትዌር ክሬት ለማድረግ ይሄን ያህል ጊዜ ይፈጃል ወይ አሁንም ቤቶች ተሰርተው ደግሞ ለሌላ ሊሰጥ ነው ወይ እኛ እየጠበቅን ያለን ምንድነው እየተካሄደ ያለው እንግዲህ ገርሞ ቤቶች አልተጠናቀቁም ይላሉ ስለዚህ ተወያይቶ መረጃ ማይቀር ምንድነው የተደራረቀ ነገር የሚሰጡን ወይስ ቤቶችን የሉም ወይ እጃቸው ላይ የሉም ወይ እኔ እነዚህ ነገሮች ጥርት አድርገው ካልነገሩን ልናምናቸው አንችልም እውነት ለመናገር እንድናምን ያድርጉን እሺ እሺ አቶ መላኩ እሺ እሺ አቶ መላኩ እናመሰግናለን አድማጮቻችን ሸገር ነው የምታዳምጡት የቤት ጉዳይ ዛሬ እንግዲህ እርሱም ብቻ የሚመለከት አይደለም በመሰረቱ ሌሎች ማላፊዎችን የሚመለከት ነው ጥያቄዎቹ በስተዋል የቻሉትን የመለሱ ነው ወይም ደግሞ እድሉን ሌሎችንም ያስገባ ነው መልክቶች አሉ ያለኝ ነው ናው ከመልክቶች በኋላ ደግሞ የቀርቱን ላይ እንነጋገር አንዳንድ ነገሮች ከመልክቶች ተመልሰናል የተወደዳችሁ አድማጮቻችን የምታዳምጡት ሸገር ኤፍኤም 102.1 ነው ፕሮግራሙ አንዳንድ ነገሮች የዛሬ ጉዳያችን በቤት ጥረት የምትናጠው አዲስ አበባ እንዳማራጭ ቀረቡላት የ20/80 እና የ40/60 ቤቶች ግንባታ ከምን ደረሰ እጣ ቁጠባውን ሲቆጥቡ የነበሩ ነዋሪዎች እጣ ፈንታቸው ምንድነው በሚለው ላይ የኢንተርፕራይዙን ደዋና ዳይሬክተር ዚጋብ ዘናቸው ከሳቸው ጋር ቆይታ ያደረግን ነው እናንተም በውስጥ የስልክ መስመርም በቀጥታም ሐሳባችሁን ስትገልጹ ነበር ባልደረባችን መኮንን ላረጋ የተቀበላቸውን ሊነግረና አመሰግናለሁ ግርማ እሺ እንግዲህ አድማጮቻችን ጥያቄዎቻቸው የተመለሱ ጥያቄዎች የሰጡን አድማጮቻቸው ያንን እንዲረዱ የሁሉንም ጥያቄዎች ማንሳት ማንችልም ብዬ ነው የመጀመሪያው ጥያቄ ምንድነው ከዚህ በፊት በ20/80 ለመንግስት ሰራተኞችና ለሴቶች የተለዩ መርቶች ተፈቅደው ነበርና ያሁን ይታይቀጥላል ወይ የአድማጫችን ጥያቄ ነው አሰግድ የሚባለው አድማጫችን አሁንስ አለ ወያ እየቆጠብን ያለነው ያንን ተስፋ አድርገን ነው የሚሉት ሴቶችና የመንግስት ሰራተኞች ሌላው ምንድነው ለምሳሌ 24 አካባቢ የሚገኙ ለሴቶችና ለመንግስት ሰራተኞች ተባለች ስለዚህ አጭር መልስ ይኖርታል ኢንጂነር አና እዛ ላይ የ20/80 ላይ እና የ40/60 ሁለቱን ነው የጠየቁት የሴቶችና ለመንግስት ሰራተኞች ተባለ አለ እንዴ እሱ ቀረ ይጨርሰና እሺ እሺ ሌላው ምንድነው በዚህ 24 አካባቢ ያለው 40/60 ላይ አንዱን ፎቅ ራሱ ለባሁን ሰዓት ተጣሳይውጣበት ለማን እንደሆነ ተሰጥቶ አይታወቅም እዛ የኢንተርኔት መስመሮችን እየዘረጋን ያለን ሰዎች ነን ኦሬዲ እንዛው ተሰጥቷል ስለዚህ ይሄ ምንድነው የዚህን ጥያቄ መላሽ ግን እስቲ አጠር ያለ ነው ተሰጥቷል አልተሰጠም ኢንጂነር ይለፍሽ ይለፈን እሺ ሌላው አቋረጠ ማለት ምን ማለት ነው የሚል ጥያቄ ነው አድማጮቻችን ማቋረጥ ማለት ራሱ ምን ማለት ነው ምን ያህል ነው ማቋረጥ የሚባለው ምን ደረጃ ላይ ሲደርስ ነው ይሄ ግልጽ ቢሆንልን አቋረጠ ማለት እኛን እንነጋገርበት ይቀጥላልውኝ ወይም ሊቀጥል ይችላል ለጊዜው ከዚህ ጋር ቆም ያለውኝ አቅሜ እዚህ ጋር ነው አይ ለምሳሌ ገንዘብ ያወጣል አዎ ከዛ በኋላ ግን አቋረጠ ስንል ለምሳሌ የሁለት ወር ያቋረጣለ የሶስት ወር አለ የአምስት ወር አለ እና አቋርጣለና አጣ ውስጥ አትገባም የሚባለው ማን ነው የትኛው አቋራጭ ነው ያድማጫችን ጥያቄ እሺ አማቋረጥ ማለት ግን ከናካቴ መውጣት ማለት ግን አይደለም ጥሬትችው ለማለት ፈልጌ ነው እሺ ሌላው ምንድነው አዲስ አበባ ያው የቤት ጥረት አለባት ግን በአሁን ጊዜ በርካታ ተሿሚዎች እየተሾሙ ነው ከዛ ላይ ይሄ ቤት እየተቀነሰ ነውና
እድልና እጣችንም አብሮ እየተቀነሰ ነው ያሉን አድማጭ አሉ። እሺ ያን